የሶሻል ሚዲያ ተጽዕኖ ፈጣሪዎች እንግዳ ላይ ደርሰናል ማለት ነው። የዛሬ እንግዳችን ብዙዎቻችን በቲክቶክ የምናውቀው ነው። እንኳን ደህና መጣሽ። እንግዲህ ሼ በብዛት የምትታወቀው እኛም ሁላችንም የሚያወቅን በቲክቶክ ነው እና ብዙውን ጊዜ ደግሞ የተጎዱ ቤተክርስቲያኖች ጋር ወይ ጥያቄ ያለባቸው ቤተክርስቲያኖች ጋር የሄድክ ቪዲዮ ትሰራለህ። እሱ ላይ ግን ችግር አጋጥሞ ከቅ ማለት ቀላል አይደለም። የተጎዱበት ቦታ ለምሳሌ ደብረ እንቁ ልደታ ሂዳችሁ ዴቪም ነበር ሂዳችሁ ፕሮግራም ሰርታችሁ ነበር። ያው የብዙ ሰው ጋር ተደራሽነት ነበረው እና እሱን ስትሰሩ እዛ ምንም አላጋጠማችሁም? እንግዲህ ርዛ ከመሄዳችን በፊት ከመጀመሪያው ጀምሮ ለቤተክርስቲያን ድምጽ ስትሆኚ ከቤት ውስጥም ጥላት ይኖር ይችላል ወይም ደግሞ ተቃራኒ ይኖር ይችላል። ከውጭ ደግሞ ተቋማዊ ካልሆነም ተጽዕኖ ይፈጥርብሻል። ተቋማዊ ማለት ከመንግስት አካላት፣ ተቋማዊ ያልሆኑ ደግሞ ግለሰቦች የተለያዩ ተጽዕኖች ይመጡብሻል። እንግዲህ እነዚህ ሁሉ ተቋቁመሽ ነው የምታልፍ። እኛ ከመጀመሪያው ስንጀምር ከዛሬ 2 ዓመት በፊት ነው እኔ ይሄን ነገር የጀመርኩትም በጃን ሜዳ ነው። ጃን ሜዳ ሰው ማጽዳት ሳይጀምር የእኛ ማህበር አለ ወጣትነትና ክርስትና የሚል በዚህ በቲክቶክ የተመሰረተ ማለት ነው። ከ11,000 በላይ አባላት ያሉት ብዙ ቤተክርስቲያን የሚሰራ ነዳያን የሚያበላ ቤተክርስቲያናትን ንዋየ ቅድሳትን በመግዛት ወደ ገጠር የሚልክ ማለት ነው እና ከዛ መካከል የጃን ሜዳ ካርታው ለስፖርት ፌዴሬሽን ተሰጠ። መረጃ ደረሰን። እንዳጋጣሚ የእኛ አባላት እዛ ነበሩና ይሄ በሚደርሰን ጊዜ ወደ ጠቅላይ ቤተ ክህነትና አዲስ አበባ ሀገረ ስብከት ነበር ነው ማንም ሊያስተናግደን ይቻል አልነበረም። እና ስለዚህ ዝም ብለን ከምናይ ለምንድን ነው የሆነ ነገር ማድረግ የማንችለው የሚለውን ነገር አስብ። ለምን በጽዳት ነገር አንገባ እና ጽዳ በሚል ነገር ለምን አንገባ የሚል ጥቅምት ላይ ነው መስከረም ነው የሰማ ነው ጥቅምት ላይ ነው ይሄን ነገር ማለት ጀምሮ 2013 ማለት ነው። ከዛ ጥቅምት ላይ ይሄን ነገር ለማጽዳት ፕሮሰስ በምንጀምርበት ጊዜ ፍቃድ ያስፈልግ ስለነበረ ወደ ጠቅላይ ቤተ ክህነት ሄድን። ጠቅላይ ቤተ ክህነት አዲስ አበባ ሀገረ ስብከት ላከን። አዲስ አበባ ሀገረ ስብከትም ማንም እንዳልኩት ፖዘቲቭ ሆኖ የተቀበለን አልነበረም እና ቀጥታ ወደ መንግስት ሄድን እና እኛ በሶሻል ሚዲያ የተመሰረትን ግብረሰናይ ድርጅቶች ነን። ስለዚህ ማጽዳት እንፈልጋለን። አንደኛ ለህብረተሰቡ ሽታው ጥሩ አለ፣ ሁለተኛ ደግሞ ታቦት የሚያድርበት ስለሆነ ለምእመንም ጥሩ አለ ብለን የካ ክፍለ ከተማ ስንሄድ እነሱ ፈቀዱልን ማለት ነው። ፈቅደውልን ፖሊሶች እንደሚመድቡልን ነገሩን። እዛ ይሄ ነገር ለካ እነ አርቲስቶችም ፖስት አድርገውት ነበር፣ እነ ሜላት ያው ከእኛ ጋር ስለሚሰሩ የተለያዩ ታዋቂ አርቲስቶች ማለት ነው። እዛ ማታየን ተነጋግረን ጠዋት ላይ 3 ሰዓት ላይ እኛም እንመጣለን የሚል ነበረ ጠቅላይ እንትኑ የተነገሩ የካ ክፍለ ከተማ ማለት ነው። 12 ሰዓት ቀድሞ እኛ አጸዳን የሚል ነገር ቅዳሜ እኛ ሁር ልናጸዳ 12 ሰዓት አጸዳን የሚል ነገር ፖስት አደረገ በአዲስ ቲቪ ማለት ነው። በሚዲያም በፌስቡክም ፖስት አደረገ። እኛ ሂደን ልናጸዳ ስንል 20 የተመደቡልን ፖሊሶች የእኛ ተቃራኒ ነው ጠበቁን ማለት ነው። እንዳንገባ ማለት ነው። እንዳንገባ እውነት ጠበቅን። ለምንድን ነው ስንል በቃ ጸብ ቀስቃሽ ናችሁ፣ ፖለቲካ ቀስቃሽ ናችሁ የሚል ነገር ማለት ነው። እኛ ሚሴጃችንም የነበረው ለመንግስት ለካ ይሄን ነገር እንደዚህ አሳልፎ ቢሰጥ ወጣቱ ዝም አይለኝም የሚል ሚሴጅ ነበር መስጠት የፈለግ ነው። እኛ ያኛዋን አጸዳም ታቦት ያለበትን ግን የማጽዳት መብት አለን የቤተክርስቲያን ልጆች ነን አልናቸው። ገባንና አጸዳን። ፖሊሶች መጡ። ሪከርድ ምናምን አድርገን ነበር። በቃ ዞሮ ዞሮ ተውት እሱን ማለት ነው። ገባን እኛ ገብተን ሙሉ ወጪያችን ከራሳችን ነው። የጽዳት አካላት ፖስት አድርገን ወደ 500 ምናምን ሰው ተገኝቶ ነበር በጽዳቱ ላይ ማለት ነው። መጀመሪያ ገና ሳይጀምር ማለት የመለሱን በሁለት ሳይድ ነው። እኛ እኔ መጀመሪያ 12 ሰዓት ነው የደረስኩት ጠዋትና የጽዳት አካላት ማጽጃዎቹን ይዤ እጄ ነበርና ስንገባ 20 ፖሊሶች የጠበቁን ነው መጡ ወደ እኛ እያጸዳን ነው የመጡት። ሁለተኛ ላይ ቀት በዛ ሲከለክሏቸው በላይኛው መግቢያ አለ አይደለም፣ በዛ ነው የገባ ነው እኛ በሁለተኛው በር ማለት ነውና በዚሁ ጀመረ ማለት ነው። እና ለቤተ ክርስቲያን ስትጨው ብዙ ተቃራኒዎች አሉ። አሁን ደውሎ የሚያስፈራሩኝ አሉ፣ በብዙ ነገር ሚዛች አሉ፣ ብዙ ዛቻዎች አሉ የሚደርሱብኝ። እኛ አሁን አይደለም ብዙ ጊዜ ምንት እንደምለው ቲክቶክ የመጀመሪያ መንፈሳዊ ቲክቶክ የኛ ነው። ይሄ ዩዜን ክርስቲያኒቲ ወጣትነትና ክርስትና፣ ከዛ በኋላ ነው ወጣቱን ወደ ንስሐ የመመለስ፣ ከዛ በኋላ ለቤተ ክርስቲያን እንዲቆም የማድረግ ስራዎችን የሰራ ነው። እና የቤተ ክርስቲያን በሶሻል ሚዲያ ብቻ የምናሰራቸው ከሁለት በላይ ቤተ ክርስቲያኖች አሉ አሁን ላይ። አሁን ጣራ እየተመቱ ያሉ አሉ፣ ሊመረቁ የደረሰው አሉ፣ ገና ደግሞ ያልጀመርናቸው አሉ። በእርዳታ ዙሪያ ብቻ እንትን ያልናቸው እና ቤተክርስቲያን የማሰራት ለቤተክርስቲያን ድምጽ የመሆን በወይ ብላ ማርያም አሁን የፖስት ያደረግኩት ማለት ነው። ያ በጣም ብዙ ሰው ሲመለከተው የነበረው ማለት ነው። እና በወይ ብላ ማርያም ጉዳይም በተለያዩ ኢሹዎች ጉዳይ የተለያዩ ችግሮች ይመጣሉ። ከቤተሰብም ጫና አለብህ፣ ከመንግስትም ጫና አለብህ፣ ከግለሰብም ጫና አለብህ፣ ከሃይማኖት ውጭ የሆኑትም ጫና ይደርሱባል። ሪፖርት እስከ ማድረግ ቻናሎቻችን ሪፖርት እስከ ማድረግ ይደርሳሉ። እና ብዙ ጫናዎች አሉ ልልሽ ነው። ዝሮ ዝሮ መልካም እንደው አሁን ማህበራዊ የትስስር ገጾች ጥሩ ስራ እየሰሩ ነው እንደ ጅምር ማለት ይቻላል። እርግጥ ነው
እናንተ አሁን ከገባችሁ በኋላ እናንተን አርአያ አድርገው ወደዚህ አይነት ስራ የገቡ ወደ ህብረታችሁ የተቀላቀሉ ሰዎች አሉ? አዎ በጣም ብዙ አሉ። እኛ አሁን ይሄን ከኛ መጀመሪያውንም ብያለሁ ቲክቶክ ሲጀምራውን አሁን ላይ ብዙ ፎሎወር ያላቸው ከመጀመራቸው በፊት የኛ ቲክቶክ ነው የሚቀድመው። ማንም አልጀመረም። ቤቲጂ 2020 የምትል እሷ ብቻ ናት መንፈሳዊነት መተለቀው የተለያዩ ገዳማት ይርጭ ብሎ ቪዲዮ ፖስት አረጋለች። ከዛ ቀጥለው እኔ ነኝ። ከዛ ቀጥለው እነ ዴቭም ምናምንም የመጡት ማለት ነው። እና ያኔም በምናስተላልፍበት ጊዜ አንዳንድን ስጀምር አሁን ቲክቶክ ተቀይሯል። እንትኑም መንፈሳዊነት ነው። በፊት እንደዛ አልነበረም። የውጭውን ዳይቨር ተደርጎ እህቶቻችን በጣም በሚያስጠላ እርቃን ነው ይሄ ወጣትነት በህይወት የመቀየት ዋስትና እስከሚመስል ድረስ ወይም ደግሞ የመንግስት ሰማያት መግቢያ ማረጋገጫ እስከሚመስል ድረስ የምናየው ነገር ደስ አይልም ነበርና ወደዛ ጀምር ከኛ እንትን ብለው አለማያን ራሱ ሌሎች እንትኖችም ጀምረዋል እርዳታ እንደዚህ እንደ መልእክተኛው ብዙ ብዙዎች ማንሳት እንችላለን። የተቸገሩትን የመርዳት እንደ ማህበሩ ሆኖም ጉዞ ማዘጋጀት ምናምን ተለምዷል አሁን ላይ እና በጣም ብዙ ሰዎች ተለውጧል በዚህ። ከዛ ባሻገር ግን ብዙ ወደ ንስሐ እንዲመለስ ምክንያት ነው ይሄ በሶሻል ሚዲያውን መጠቀሙ ማለት ነው። አዎ እንደው ሶሻል ሚዲያ በተለይ ደግሞ ብዙዎቻችን ተጠቃሚዎች ነን እና አንዳንዴ እንደው አጠቃቀሙ ላይ እንደው እንዴት የምትመክረን ነገር ይኖር ይሆን? ለምሳሌ ይሄን ያነሳውበት ስለተመቸህ ብቻ የተፈለገውን ሐሳብ ሳይሆን ላንተ የሚመችህን ለቤተ ክርስቲያን ከሚሆነው ይልቅ አንተ የምትጠቀምበትን ሐሳብ ብቻ ትለቃለህ። ከዚያም አልፎ ደግሞ እንደው በተለያዩ አብነት ትምህርት ቤቶች ሳትቆይ ሊቃውንትም ሳትጠይቅ ለተለያዩ የሃይማኖት ተቋማት አካላት መልስ ሰጣለሁም ትላለህና አንተን አይደለም ህዝቡን ነው ምልህ እንደ ምሳሌ ነው ያነሳው ያለና ብዙዎች ዶግማዋንም ቀኖናዋንም የሳተ ትምህርት ሲያስተላልፉ እንመለከታለን። ስለዚህ አንተ እንደው ይሄ ሶሻል ሚዲያ ከሚጠቅመው ይልቅ የሚጎዳው እንዳይበረክት በተለይ ለቤተ ክርስቲያንም ለሀገርም ወጣቱ እንዴት ነው መጠቀም ያለበት? እንደው እንዴትስ ነው ደግሞ ይሄንን ሶሻል ሚዲያ ከፍ አድርገን ቤተ ክርስቲያን የምንጠቅም ቤተ ክርስቲያን የምትጠቀምበት ሀገርም የሚጠቀምበት እንዲሆን እንደው ምን ማድረግ አለብን ትላለህ? ደግሞ እሺ አሁን ብዙ ጊዜ እንደዚህ መንፈሳዊ ነገሮችን ስትለቅ ማለት ነው ከውስጥ ስድብ አይጠፋም፣ ትችት አይጠፋም። እና አንዳንዴ ሰውኛ እሱን ሲያዩ በቃ ለምን ከምንታች ምናምን ብሎ ዞር የሚል ሰው አለ። እና አንተ እነሱን በምን አይነት ጥበብ ነው የምታልፋቸው? እኔ የሚገርመኝ ነገር እነሱን ኮሜንት እያወጣ ቪዲዮ የሚሰራ ሰው ይገርመኛል ሲጀምር ማለት ነው። ኔጌቲቭ ኮሜንቶችን እያወጣ እኔ በዘመኔ ለተሳዳቢዎች ቦታ አልሰጥም፣ አላቅም በፍጹም። ለምንድን ነው የሚቀመጥ ሰው አይሳሳትም የሚሰራ ሰው ይሳሳታል። እና እነዚህ ሰዎች ምንም አልሽ ኔጌቲቭ ማውራታቸውን አይቀሩም በሁለት አይነት፣ አንደኛ አንቺ ያደረስሽበትን ቦታ ባለመድረሳቸው፣ ሁለተኛ ደግሞ በውስጣቸው ያለው ክፉ መንፈስ አንቺ ያልሽውን ነገር አንቺን ለማሰናከል ብዙ ነገራቶችን ያደርጋል። እና ብዙ ሰዎችም ይሄ ቪዲዮ እንዳይሰሩ ከቅርብ ሰዎች ጀምሬ እመልሳለሁ። እና ኔጌቲቭ ነገራቶችን አለመመለስ፣ እንዳላየው ነው ማለፍ። እዚህ ጋር የሚሰራው አንደኛ እኔ እዚህ ጋር ይሄን ነገር ስጠቀም መጀመሪያ ተጠቃሚ ነኝ። ከክፉ ነገራቶች እመለሳለሁ፣ ወደ ንሳ ወደ ክቡር ደግሞ ወደ ክቡር ስጋው እጠጋለሁ። ሌሎችም ወደዚህ ማምጣት ነው። እና ምንም ነገር እንኳን እኛ አይደለንም እኔ ቀድሜ የማስብ ወደ ሲሰድቡ እንኳን አንድ ማረባ ክርስቶስ እንኳን ተሰድቦ የለ እንዴ የሚለውን ነገር ቀድሜ በአይምሮ ስለማመጣ ይህን ያለ ተሳዳቢዎች ቪዲዮ የማልሰራበት ምክንያት ለዛ ነው። ሪፕሌይ እንኳን ማላደርግበት ለዛ ነው። እና ብዙ እንትናለ ያን ያለም ተሳዳቢ ገጥሞኝ አያውቅም። እኔ ያው ድምፅ ስለመሆን ብዙ ይሄ እንትን ነገር አይደለም መልስ መመለስ። ከዛ ባሻገር ደግሞ ለቤተክርስቲያን የተጎዱ ቤተክርስቲያን ማሰራት፣ ነዳያን ማብላት፣ ሆስፒታል ሄዶ መጠየቅ፣ እስር ቤት ሄዶ መጠየቅ እና እነዚህን ስለምሰራ ያ ብዙም ኔጌቲቭ ኮሜንት አልቀጥመኝም። መልካም። አሁን ያልካቸው ነጥቦች እውነት ሊሰመርባቸው የሚገቡ ናቸው። በተለይ ከዚህ ቀደም አስተምህሯን ሳይረዱ ሳያውቁ ሙከራ አድርግ ያለውኝ እኔማ የተወሰኑ ለማየት ሙከራ ሳደርግ አንዳንዶቹ በእውነት በጣም በሚያሳዝን መልኩ ቤተክርስቲያንን የሚሰድቡ የሚያንቋሹ ኦርቶዶክሳውያኑ አንገታቸው ላይ ክር አስረው እንደውም ስህተት የሚጀምረው ከቤተክርስቲያን ካሉ አባቶች ነው እያሉ አባቶችን ሁሉ የሚያብጠለጥሉ ሰዎችን አይቻለሁ። እና እንደው አንተ እንደ ማህበራዊ ሚዲያ አንቂ ከላይ ያሉ አባቶች በዚህ ላይ ምን መስራት አለባቸው ትላለህ? እንደ ማዕቀፍ ከአንድ ከላይ እንዳልከው ቅድም ስትናገር እንደሰማሁት ቤተክርስቲያን ስነዱ መቤት ነች፣ ሁሉ ነገር ከላይ ወደታች ነው የሚወርደው፣ ስርዓት አለው፣ ዝም ብሎ የሚባል ነገር የለም። እና የሄዳችሁት እናንተ የሄዳችሁበት ሙከራ አለ በቤተክርስቲያን ከላይ ባሉ አባቶች ማዕቀፍ ውስጥ እንዲገባ ይህን ነገር እንዲከታተሉት የጀመራችሁት ነገር አለ? ከሌለስ እንደው ምን ታስባለህ በዚህ ዙሪያ ላይ? ይሄን ነገር እንግዲህ እንደ ማህበር ያው ወጣትነትና ክርስትና የሚል ኦንላይን ማህበር አለን ብያለሁ። በዚህ በቲክቶክ የተመሰረተ ከ11 ሺህ በላይ በዚች እንትን ውስጥ ለምሳሌ አሁን ቤተክርስቲያን ስናሰራ
በቤተክርስቲያን አካውንት ነው የሚገባው፣ ደረሰኝ ነው እኛ ጋር የሚገባው። ያን ደረሰኝ ኦዲት አድርገን ይሄን ያህል ባንክ ስቴትመንት በሊቃነ ጳጳሳት እንዲወጣ አድርገን ነው ይፋ የምናደርገው። በመዋቅር ውስጥ እንዲገባ በአባቶች እንዲጠበቅ ከላይ ጀምሮ የበላይ ጠባቂዎች አባቶች እንዲሆኑ ብዙ ጥረቶችን አድርገናል። አሁን ላይም እያደረግን ያሉ እንቅስቃሴዎች አሉ። በአንድ ሊቃን አንድ ጳጳስ ለዚህ ነገር ተመድበውልናል። በእኛ ማህበር ዙሪያ ስናወራ በዚህ በሶሻል ሚዲያ ማለት ነው እና ተሰባስበን የመስራቱ ጉዳይ አንድ ሰው እኔ ሁሌ የማደርገው ነገር መጀመሪያ የምንናገረው ነገር ተጠያቂነት እንዳያስወቅሰን እኛን አስወቅሰው ቤተክርስቲያን እንዳያስወቅስ የሆነ የሚያርም ኮሚቴ ቪዲዮ ከመስራቱ በዚህ በዚህ ጉዳይ ቪዲዮ ልሰራ ነው ተሰባስበን። አሁን እንደዛ ነው የወሰን ነው። ሁሉም ቲክቶከሮች እነዚህ መንፈሳዊ ብዙ ፎሎወር ያላቸው ተሰባስበን ምን መደረግ አለበት መጀመሪያ ከመፖሰቱ በፊት ይሄ ነገር እኔን ያስወቅሰኛል ቤተክርስቲያን ያስወቅሳል የሚለው ነገር ላይ እንዲሰራ የሚል ነገርና በአባቶች እንዲጠበቅ ይሄ ስልጣን ተዋረዱ ወይም ደግሞ ቤተክርስቲያን መዋቅሯ ከላይ ጀምሮ ከቅዱስ ሲኖዶሱ ጀምሮ በሊቃነ ጳጳሳት ይተዋረድ እስከ ዲያቆን ድረስ አለ ተዋረዳል አይደለም። ይሄ ቤተክርስቲያን መዋቅሮ አለና በዛ ውስጥ እንዲያልፍ ብዙ ጣቶችን እያደረግን ነው። ለምሳሌ አሁን ዲያቆን ሆነው አንድ ሰው ምናልባት በገጠር ነው ያደግኩት እኔና በእንዳልኩ በጅማ ነውና ሐሙስ ላይ ሆነ ልትካን ትችላለ ክነት ልትወስድ ትችላለ። ሐሙስ ውዳሴ ላይ ማክሰኞ ላይም ሆነ የዲያቆን እጥረት ካለ በማክሰኞም በሰኞም ልትካን ትችላለ። በእኛ አካባቢ ደግሞ በዛ ላይ ተካነ ሰው ልክ ሚስጥር እንዳየ የቤተክርስቲያን ትምህርቷን አይተውና ወደ መቀደስ ብቻ ነው የሚሄደው እና ዲያቆን የሚል ስያሜ ብቻ ይዘው ገብተው ጥያቄ ሲጠየቁ የማይመልሱ ብዙ ሰዎችም አሉ እና እነዛ በመምህራን እነዚህ በብሉያትና በአዲስ መምህራኖች የሚተኩበትን እንዲመሩ መልስ እንዲመላለሱ አሁን ተጀምሯል። ከጳውሎስ ጋር መምህር ጳውሎስ መልከስላሴ ማለት ነው ቢሮ ድረስ ጠርቶን አናግሮን ነበር እሱ እንዴት መደረግ አለበት ሶሻል ሚዲያ እንዴት መጠቀም አለብን የሚል ነገር ተወያይተን ከሱ ጋር ጥሩ ሀሳብ አመጥቶ ጥያቄዎች ይዘጋጃሉ። በዛ ጥያቄዎች ቤተክርስቲያን መምህራን መልስ የሚሰጡበትን ነገር እኛ ሄደን እነሱ ጋር ላይፍ እንገባለን። ያ መምህራን የሚስተካከልበትን ነገር ጀምረናል ከነሱ ጋር ማለት ነው። አሁን ይሄ በፕሮሰስ ላይ ነው ያለ ነው እና በእንደነዚህ አይነት በላይ ደግሞ በሊቃነ ጳጳሳት የሚመራበትን መንገድ እያመቻቸን እንገኛለን። እንደው ሸቱ አሁን በተለይ እናንተ ብዙ ትውልድን እያነቃችሁ ቤተክርስቲያንም እየጠቀማችሁ ነው ያላችሁት እና በተለይ ደግሞ አሁን የማህበራዊ ሚዲያ እንደ ኦርቶዶክስ ተዋሕዶ ብዙ አይደለም እና እንግዲህ ቡናንም እየጠጣን እና ብዙ አይደለም። በተለይ ደግሞ አሁን የሶሻል ሚዲያው ቤተክርስቲያን እንዲጠቅም ቅድም ካነሳሁልህ አንጻር መተጋገዝ ላይ እንደው እንዴት ነው? ለምሳሌ አዲስ የሚመጡ አሉ ቤተክርስቲያንን ለመጥቀም ደግሞ በዚሁ መልክ ደግሞ መተው ደግሞ ግላዊ ጥቅማቸውን ደግሞ ለማስቀደም የሚመጡም አሉ እና እንደው መተጋገዙ ላይ ቅንነቱ ላይ እንዴት ነው? እንደው ምን የምታነሳው ነገር ይኖር ይሆን? ለምን የብዙ ሌሎቹ የሃይማኖት ተቋማት የተለያየ ብዙ ሚዲያዎች አላቸው፣ የኛ ደግሞ በጣም በቁጥር በጣም ትንሽ ግን እልፍ የሆነ ህዝብ ተከታይ ያላት ቤተክርስቲያን ማለት ነው እና እንደው ሚዲያው እንዲበዛ ምን አይነት እንትን አላችሁ? ትተጋገዛላችሁ ወይ? በተለይ ከፍተኛ ፎሎወር ያላችሁ ልጆችስ? ይሄን ነገር ካነሳው እኛ መንመር ላይ ትልቅ ችግር አለ። ወደ ፎሎወሮቹ ከመጣት በፊት እሺ፣ አሁን ለምሳሌ ኢቲአርት መንፈሳዊ ነገሮችን የሚለቅ ነው። እነ ማህበረ ቅዱሳን፣ የኢትዮጵያ ኦርቶዶክስ ቴሌቪዥን፣ ዩቲዩብ ራሱ አላቸው። ብዙ እንትኖችን ማንሳት እንችላለን። ያን ሰብስክራይብ እና ከሚመለከተው ይልቅ ሌላ አለማዊ ቪዲዮዎች ናቸው ኦርቶዶክሳውያን አብዛኛው አሁን ላይ ይሄ ራቁት መሆን ለኦርቶዶክስ እንደተፈቀደ ድረስ ነው ኦርቶዶክስ ቲክቶክ ላይ ቆይ ይመስላል። አዎ ሙስሊሞች አንድ ተሳስታ ራቁቷን ከመጣች ሙስሊም እንደዚህ ልጅ ምን ትሰሪያለሽ እዚህ እሷ ላይ ቪዲዮ ማይሰራ ሰው የለም። የኛ ግን ኦሬዲ ተለምዶታል። ስለዚህ ራቁት መሆን እየሆነ ነው ማለት ራቁት መሆን ስለ ዘር ማውራት እዚህ ጋር ማታብ አድርጎ ስለ ዘር ማውራት በቃ መገለጫችን ሆነ። ወንዱም እዚህ ጋር ስለ ዘረኝነት ስለ ክፋት፣ ሴቶቹም ደግሞ እዚህ ጋር አድርገው ራቁታቸውን ሆኖ ማውራት መገለጫችን እስከ መሆን ድረስ ደርሷል። አሁን ላይ ምንም እንትን የለም እና ኦርቶዶክሳዊ ሲያደርገው ምንም ማንም ላይክ አድርጎ ያልፋል። ሌላ አንድ ሙስሊም ካደረገችው ግን በጣም ሁሉም ሰው ነው የሚረባረብበት እና በዚህ ጉዳይ ምን ችግር እያለው አሉ እያሉ የኦርቶዶክሳውያን ብዙ ትምህርት የሚማሩበትን ቻናል ከመመልከት ይልቅ የሙስሊም መንዙማና የፕሮቴስታንት መዝሙርን የሚለቁ እህቶች አሉ፣ ወንድሞች አሉ። እንደዚህ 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 እያደረጉ ምናምን በቃ ልክ እኛ እንደሌለን ነገር አስመስለ ማለት ነው። የመጀመሪያው ነገር ምንድን ነው? ይሄ በእጅ ያለ ወርቅ እንደ መዳብ ይቆጠራል የሚባለው ነገር አለ እና ሳናጣው ከማጣታችን በፊት ራሳችንን ከማጣታችን በፊት ራሳችንን ቆም ብለን መመልከት አለብን ብዬ አስባለሁ። ኦርቶዶክሳውያን ምእመኑ ምንድን ነው መመልከት ያለብኝ፣ ምንድን ነው ማየት ያለብኝ፣ ወዴትኛውስ ነው መምራት ያለብኝ የሚለውን በስፋት መስራት አለበት። ቲክቶክ አሁን በፊት የነበረውን ቫይብ እየያዘ ነው። አሁን ደግሞ ይሄ እንዴት ነው ውበታቸውን በመጠቀም አሁን ደግሞ ጌም አለ ነው። ይሄ ጌሙ ቅርቃንን እያሳየ በቃ አለ በጣም
እኔ ደግሞ በጣም እንትን ላለው እና ፎሎ አድርጊያቸው እንዲመልሱልኝ ምናምን አናግሬያቸው ከዛ በኋላ እንትን ይሉኛል እና ብሎክ ያደርጉኛል ዙሮ ዙሮ። በቻልኩት መጠን ግን እሞክራለሁ እና ያ ነው። ወደ እነዚህ ደግሞ አሁን ወዳልካ ወደ ትላልቅ ፎሎወር ወዳላቸው ሰዎች ደግሞ ስመጣ ቲክቶክ ገስት አሁን ብዙ ሰው 3 4 ሰው ያስገባል። በፊት አይቻልም ነበር። በእኛ ሰዓት ላይ በመንገባ ጊዜ አንድ ሰው ነው የሚገባ፣ ከዛ ውጭ መግባት አይችልም። አሁን የሚመጣው ሰው እንዴት ነው የነ ሲበዛ ሀሜት በዛ። እኔ አሁን የሚመስለኝ እንደውም ቲክቶክ እንደው ገስቱን ቢያቆመው ደስ ይለኛል እኔ። እና ይሄ መምህራንን የማገዝ ነገር እስካሁን አልመጣም ወደኛ። መምህራንም ወደዚህ የመጡበት ነገር የለም። እኔ ደስ ብሎኝ እንደውም አንድ አባት የብሉያትና የአዲስ መምህር ናቸው እንደዚህ እንደዚህ ሲሉኝ በጣም ደስ ብሎኝ ፎሎ አድርጊያቸው መች ፕሮግራም ላይ ያዘለውት መች ያስተምራሉ የሚነሱ ጥያቄዎችን ጽፈን መች ያስተምራሉ ብንላቸው ጊዜ ፈቃደኛ አይሆኑም። ወይ ምናልባት ላይመች ይችላል ስራ ምናምን ሊሆን ይችላል። እና እንደ ስራው ነው የሚይዘው የለም እዚህ ላይ። ለዛ ነው ሞክረናል ብዙ መምህራን ኢንቫይት ማድረግ እነዛ ባለቤቶች ሲፈቅዳሉ። እኔ አንዳንድ ነገሮች ስለገጠመኝ ነው ያልተገባ መልስ ጥያቄና መልስ እየተመላለሱ ቅድም ያልካት ነገር ሳይማሩ ቤተክርስቲያን ስርዓት የሚጥስ ነገር እየተመላለሱ እንኳን አይቼ ኮሜንት ላይ እባካችሁ ስህተት ነው የምትናገሩት ነገር ለዛውም ፕሮቴስታንት አስገብተው ነበረ ሲናገሩ የነበረው እና ፕሮቴስታንቱ አፋቸውን እያዘጋቸው እነዛ ኦርቶዶክሳውያን እሺ እሺ እያሉ ነበር የሚመለሱት እና ልክ አይደለም አስገቡኝና እንደውም ለመለስ ሁሉ ብዬ ነበር። እና አንዳንድ ጊዜ ያለመቀበልም አለ ባለቤቱ ጋር ሪኩዌስት በምትልክበት ሰዓት እሱ ላይ ምንድን ነው አትታወቅም። እዛ ጋር ማኑን ማኑን አይታወቅም። መጀመሪያ መታወቅ አለብን። ለምሳሌ አሁን ወንድሜ አንተ ዲያቆኑን ምእመን ሁን እውቀት ይኑር አይኑር ፕሮቴስታንቱን አቱን የሚታወቅ ነገር የለም። እዛ ጋር የሚገባው ሰው ከገባ በኋላ ማንነቱን ፕሩቭ የሚያደርገው እኔ እንደዚህ ነኝ እንደዚህ የሚሉ ጥያቄ የሚጀምረው ማለት ነው። ለምሳሌ አሁን እኔ አንተን ቀድሜ የማውቅ ከሆነ ኦርቶዶክሳዊ እውቀት ካለ ኦርቶዶክስ መሆንን ብቻ ካወቅኩና ለነዛ መልስ ለመስጠት ብቁ ከሆንክ ብዬ ካሰብኩኝ አንተን ማወቅ ብቻ እንትን ካልኩኝ ማላስገባበት ምክንያት አይኖርም። ሁሉም ጋር ያለው ያ ነው። ምናልባት ያ ገስት የላክለ ሰው ያውቃሉ ያንተ ኦርቶዶክስ መሆንን። ብዙ ሰው አሁን ትልቁ ችግር እሱ ነው። አሁን ደግሞ አሁን የተቸገረው ነገር ምንድን ነው? ማንም ስጽፍ ማንም ይከለክል የለም። መምህር ዘማሪ ከሌ ከሌ ብሎ ይጽፋል። እዛ ይሄ የቤተክርስቲያን ልብስ ለብሶ ይመጣል። እዛ ጋር የሚያስተምረው ትምህርት የምንፍቅና ትምህርት ነው፣ ወይም ደግሞ የቤተክርስቲያን አስተምሮ ያልሆነ ብዙ ስህተቶች ያሉበት ስለለበሰበት። ነጠላ ያለበሱ ሴቶች እኮ አንዳንዴ የሚያርሙት አሉ እንደዚህ ያስተምሮ። መተዋወቅ ያስፈልጋል። መጀመሪያ በደንብ ተዋውቀ እኔ እንደዚህ ትስስሩ መፍጠር፣ ከዛ በኋላ ምንም ያኛው ሰው እኮ መከራከር አይጠበቅበትም። ገስት ገብታ አንተ መመለስ እውቀት ያለው ሰው ማለት ነው። መጀመሪያ ከተዋወቅ ምንም ይከብድ ነገር የለም። አለመተዋወቁ ግን እዛ ጋር ገብታ አሁን እሱ የሚመስለው ወይ ልትከራከረው ነው የሚመስለው የሚችለው ማለት ነው። እና እኔ አሁን ከተዋወቁ ሰዎች ለመመለስ ምንም እንትን የሚለኝ ነገር የለም ማለት ነው። ሁሉም ጋር ያለው ያ ቅድም ያነሳሁልህን ጥያቄ አንተ አልመለስክልኝም አንዷን ማለት ነው። እና ቤተ ክርስቲያናችን በእነዚህ በሶስቱ ብቻ ሚዲያዎች መወሰን አለባት ብለህ ታምናለህ? እንደው እንዴት ነውስ ሌሎች ሚዲያዎች እንደ ማህበረ ቅዱሳን፣ እንደ ኢቲ አርት፣ እንደ ኢዮቲሲ መድግ የሚቻለው እንዴት ነው ትላለህ? እሺ፣ ወደዚህ ጥያቄ ደግሞ ስመጣ ቤተ ክርስቲያናችን በጣም በብዙ ሚሊዮን የሚቆጠሩ ምእመን ያላት ናት። ሌላው አይደለም በቤተ ክርስቲያናችን የመረዳዳት ነገር በጣም የለም። ለምሳሌ አሁን ጂሮ ይርጋለም አርሴማ በዙሪያ ያሉትን 10 ቤተክርስቲያኖች በላይ ያስተዳድራል። ጧፍ በመላክ ልብሶችን በመላክ ማለት ነው። ለታ እዚህ ጋር ራጉኤል እዚህ ጋር የተለያዩ ቦሌ መድኃኔዓለም በዙሩ በአካባቢያቸው ብዙ ስቶር ውስጥ መጋዘኖች ተቀመጡ ልብሶች አሉ። ከዛ ልነሳ ስለፈለኩ ብዙ ጧፎች አሉ፣ ብዙ የተበላሹ ያሉ እቃዎች ነው ያሉ ንሳቶች አሉ። እነሱን በዙሪያቸው ላሉ 100 ቤተክርስቲያን አንድ ለታ ለ100 ቤተክርስቲያን ገጠር ላሉ ጧፍና ካህናት ልብስ ንሳትን መላክ ይችላል። ወደዚህም ስመጣ ደግሞ ከዛ ያለ የወረደ ይሄ የመረዳዳት ነገር መንፈሳዊ ነገር የማየት መንፈሳዊ ነገርም ስናስተምር ደረቅ ባለ መልኩ አይደለም። አሁን ወጣቱን እያዋዛኸው ይሄ ነገራቶችን እያጣቀስክ ካልሆነ በስተቀር ድርቅ ያለ ትምህርት ሲሆን፣ አንደኛ በኦርቶዶክስ ትምህርት ብቻ ፈተና አለ። እውነተኛ እምነት ሃይማኖት ስለሆነች በዛ አንተን ለማውጣት በደካማ ጎን ብዙ ፈተናዎች አሉብን። አሁን እኛ ቀልድና ስትጀምር ላይቭ የሚገባው ሰውና ትምህርት ስትጀምር ላይ የሚገባው ሰው በፍጹም አይገናኝም። የሆነ ጸብ ሲኖር ለምሳሌ የሆነ አንድ ሰው ነበርና የዌብ ላይ ጊዜ ላይቭ የሚገባ ሰው ዌብ ላይ ላይቭ ነበርኩና ወደ 14000 ሰው ነው ላይቭ የሚገባው። የሆነ ነገር ላይ ደግሞ ላይቭ ስትገባ ለትምህርት ሲሆን ደግሞ 50 እና 100 ሰው ነው የሚሆነው። እሱ በገባ ጥሩ ነው። እንደ እቺን ያህል ሰው ነው የሚገኘው። እና ምንድነው ይሄ ወጣቱን ማንቃት አለበት፣ ምእመኑ መንቃት አለበት። አንደኛ ባለው ነገር ይሄን ሶሻል ሚዲያዎችን እንዲበረታቱ ሌሎች
ተቋማት እንዲከፈቱ ሶሻል ሚዲያ ተቋማት እንዲከፈቱ እነሱንም በዘላቂነት በስሜታዊነት አንድ ሁለት ረድቶ የሚቆም ሳይሆን በዘላቂነት ራሱን እስኪችልበት ድረስ ጋይድ የሚደረግበት ነገርና ለሌሎች አሁን በጣም የተዳከመ ያለ ነው። በዚህ ነው የሚገርምህ ነገር መስቀል አደባባይን ኤዲት አድርገው መስቀል አደባባይን ሙስሊሞች ኢድ አደባባይ ብሎ ለመሰየም የፈጀባቸው አንድ ቀን ነው። በውስጥ ተደራጅተዋል፣ ተጋግዘዋል። በውስጥ አየህ፣ በደንብ በውስጥ ፖስት መደረግ አልጠበቀባቸው። ይሄ እንትን ማድረግ አላስፈለጋቸውም። በውስጥ ጨረሱት። ጧት ሲነሳ ኦርቶዶክሳዊ መስቀል አደባባይ ኢድ አደባባይ ነው የሚለው። ኦርቶዶክሳዊ ደግሞ ኤዲት ለማድረግ የሀገር ቪዲዮ ተሰርቶ ነው እንደገና ሁሉም ሰው ገብቶ ወደ መስቀል አደባባይ የቀየረው ማለት ነው። እኛ መስቀል አደባባይ እንትን ስንል ያው ፕሬዚዳንቱ ደግሞ ባለፈው ጠቅላይ ሚኒስትሩ ኢድ አብዮት አደባባይ ብሎ ጠርተውታል። መስቀል አደባባይ ማለት እስከ ማሳፈር ድረስ ማለት ነው። በብዙ ነገራቶች አሉ ኦርቶዶክሳውያን ድምጽ የምንሆንበት የምንችለው። ከዛ መካከል ደግሞ አሁን ላይ ዘመኑን ሐዋርያ ቅዱስ ጳውሎስ ዋጁ ስለሚል ዘመኑ ደግሞ እናጁበት ሶሻል ሚዲያ ስለሆነ ከሊቃነ ጳጳሳት ጋርም ከላይም እያወራው ነበር። ያው ውስጥ ጠቅላይ ቤተ ክህነትን በብዛት ስለምገባ የሚስተካከልበትን ነገር እስኪ ለምን አይመቻችም? በፊት ምናልባት ሐዋርያት በእግራቸው ከዛ እየሄዱ ያስተምሩ ነበር። እዚህ ቁጭ ብለህ ግን አንተ አሁን ብዙ ሾሾዎች እንዲመለከቱ ማድረግ ይቻላል። ለምንድን ነው ሊቃነ ጳጳሳት ወደፊት የማይወጡት? መምህራን፣ የቤተክርስቲያን መምህራኖች ለምን አይወጡም? ጉባኤ ላይ ብቻም ሳይሆን ከጉባኤ በላይ እኮ ነው። ያላመነ አለ። ጉባኤ ላይ ያመነ ብቻ ነው የሚመጣው። እዚህ ጋር ደግሞ ጥያቄ ያለበት ሰው፣ የሚጠራጠር ሰው፣ ብዙ ሰው አለና እንደ ትልቅ ጉባኤ ለምን አይታይም ሶሻል ሚዲያ ላይ? ብዙዎች ለጥቅም ነው። አሁን ምናልባት ዩቲዩብ ምናምን ለጥቅም ሊሆን ይችላል። ነገር ግን ጥቅም ብቻ አይደለም፣ ብዙ የሚድንበት ሰው አለ። በጣም አሁን አንተ አንዳንድ ኦርቶዶክሳዊ የሚያናደኝ እንደዚህ ስታወራ ለጥቅም ፈልገ ነው እንጂ ይልሃል። የሚማረውን አያውቅም። በውስጥ ያለው ታችኝ ታች እኛውም በቲክቶክ አሁን እስካሁን ምንም ያገኘነው ነገር የለውም። ቲክቶክ ግን አንዳንድ ሰው እንደዛ የሚመስለው ነገር አለና ተቺ ቀድሞ ተቺም ኦርቶዶክስ ነውና ከዚህ ይልቅ ግን በአንድነት ቆመን ሌሎች ሚዲያዎች እንዲበረታ በብዛት እንዲከፈቱ ማድረግ እነሱን የምናገዝበትን ነገር ብናመቻች መልካም ነው ብዬ አስባለሁ። እዚህ ላይ ማለት ነው አሁን ቲክቶከሮች አሉ አለማዊ መንፈሳዊ የሚኖር ልክ በዓል የአመት በዓል ገብሬ ማርያም ምናምን ሲሆን ይዘምራሉ። ሌላው ጊዜ ደግሞ ጭፈራ ሙዚቃ ነው እና ሁለቱ ነገር አብረው የሚሄዱ ናቸው። እሱን ነገር ብዙ ጊዜ ተናግሬያለሁ። ያው እዚህም ልናገረው እሱ ነገር በዚህ ጉንጭ የጾም የፍስግ መብላት፣ በዚህ ጉንጭ ደግሞ የጾም መብላት ማለት ነው። ሁለቱ እንዳይቀላቀል ያደረኩ ነው ብለህ መጣ ማሰብ ማለት ነው። የአመት ክብረ በዓል ሲመጣ መዝሙር ይፖስታሉ፣ ሌላች ቀን ደግሞ ዘፈን። ዘፈኑም ደግሞ ዝም ብሎ ቢሆን ጥሩ ነው። ይሄ እርቃን ሆኖ ማለት አንዳንዴ እዛ ጋር ነጠላ ለብሶ የምታየ ማንነት እና እዚህ ጋር ሌላ የምታየ ማንነት እጅግ የሚያስደነግጥ በጣም የሚያስፈራ ማለት ነው። እና እንዳልኩ ቅድም ራቁት መሆን ለኦርቶዶክስ ተፈቅዷል ማለት ይቻላል። በቃ ይሄ እንጃ እኔ ለመናገርም ያሳፍ እንደዛ ነው። በቃ እርቃን መሆን ኦርቶዶክሳውያን ይችላሉ የተባለ ነው ይመስለው። በቃ መብት እንደሆነ ነገር ኦርቶዶክሳውያን እንደዚህ ይሉና ደግሞ አንድ የሚነሳት ፎቶ አለች ሁሌ የምትገርም ነው። እንደዚህ ወደኋላ ሰው ፊቱ ነው የሚነሳው አይደለ? እነሱ ኋላቸውን ነው የሚነሱት። እንጃ ምን እንደሆነ አይገባኝም እኔ። እና ይሄ እንደ ለንደን እንደዚህ አይነት ሰዎች ሁለት ዛፍ አለ። ክርስቲያን ነጻ ብቻ ነው በዛ በመጽሐፈ ሲራክ እንደተባለው እሳቱንም ውሃውንም አቅርቤልሃለሁ እጅን ወደ ፈለግ ወስድ ነው። ክርስትና ነጻ ምርጫ ነው። ነገር ግን እንደየስራችን ይከፈለናል። ምናልባት ዛሬ ወጣት ስለሆን ማን ሞት ሊመስለን ይችላል። ሞት የሚወስደን ሽማግሌዎችን ብቻ ሞት የሚወስድ መስሎን ሊመስለን ይችላል። ነገር ግን ዛሬ ላይ ወጥቶ መግባት አስቸጋሪ በሆነበት ዘመን ሰው እነዚህን ከነድሪ ድርጊቶቹ ተቆጥቦ ወደ ንስሐ የሚመለስበት የተሰበረ ልብ እንዲሰጠው የሚጸልይበት ወቅት እንጂ ምንም ትርጉም የለው። ይሄ እርቃኑ መነሳት እነዚህ ነገራቶች የምንመለስበትን ነገር እና እንዲቆም በተለይ ኦርቶዶክሳውያን ከእንደዚህ ያን ነገር ነቅተው እንዲጠብቁ ብዬ የማስበው ከእንደዚህ ያን ነገር እንዲቆጠቡ ብዬ ነው የማስበው። ና እንዲተው እኔ አሁን ብዙ ቅድም እንዳልኩት እንደዚህ ያን ነገር የሚያደርጉትን ፎሎ አድርጌ ለመምከር ግን አይሰሙም። ብዙዎቹ አይሰሙም። ምን አገባ ለመቀበል ፍላጎት የላቸው። ብዙዎቹ የመቀበል ፍላጎት የላቸውም። መቀበል አይደለም በራሴ እንትን ማን አለ ምን አገባ እስከ ማለት ድረስ አሁን መንፈሳዊ ስታስተምር ቅድም ማንም አይገባም። አንድ ሴት ግን እዚህ ጋር ይሄ እርቃኑ አሁን እስከዚህ ድረስ ብትገባ ቢያንስ ስንት ሰው እንደሚገባ ያለምንም መሰልቸት ቁጭ ብሎ ይመለከታል። ያው ፈተና በጣም ከባድ ነው። እሺ ወንድማችን በጣም እግዚአብሔር ያክብርልን። የተወደዳችሁ ተመልካቾቻችን ይህ ኢትያልት ሚዲያ ነው። ሰንበትን ከኛ ጋር እንግዲህ የጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። በማህበራዊ ሚዲያ ላይ አንቂ ከሆነ ወንድማችን ጋር የነበረ ቆይታ ይመስላል። መናዬ የነፍሴ ምግብ ናፍቆቴ ዘውትር ትዝታዬ አዲስ ነው አዲስ ነው ሁሌ ጌታዬ በትጠራ
የነፍሴ ምግብ ናፍቆቴ ዘውትር ትዝታዬ አዲስ ነው አዲስ ነው ሁሌ ጌታዬ።